ሁልጊዜ ፈርቶ መሸሽ እና ምን ማለት ዋጋ የለውም፣ አንዳንድ ጊዜ መጋፈጥ እንዳለብኝ እየተረዳሁ ነው የመጣሁት። ስለዚህ ካሁን በኋላ እግሬ ላይ ኢትዮጵያ እኖራለሁ። መንግስትን ሳላስቸግር፣ ሰውን ሳላስቸግር፣ ለማይ ሳልሆን ወይም ሴት አዳሪ ሳልሆን ራሴን ችዬ እኖራለሁ ብዬ የተዘጋጀሁት ዝግጅት ነው። እስከዚች መኖሪያ ድረስ ማለት ነው። የወለድኩት በ28 ዓመቴ ነው። ትልቱሌት ገባ ለእኔ ትክክለኛ እድሜ ነው። ለዛሬ ልጆች ግን እናንተ በ18ም እየወለዳችሁ ነው። ፈጠና እዛ ላይ ስህተት አለ። አንደኛ ትዳሩን እኔ አፍርሻለሁኝ አልፈልግም ብያለሁኝ። ምክንያቱም ትንሽ ስትሬስ በዛብኝ። ነጭ ነበር ባሌ ማለት ነው። የሰራሁት ስህተት ምንድን ነው? በአይሮፕላን ለአንዲት ሆስቴስ አድራ ብዬ ሰጠሁት። እዛ እንቀበለዋለን ስላሉ ማለት ነው። ኦንሊ ቴን ይርስ ኦልድ። አየ በትዳር ያስቋቸው ሰዎች እየሄዱ ነው የምለያየው ከሌላ ሴት ጋር። ግን ውድቀቱ ከኔ መሆኑን አላውቅም። ምክንያቱም የሴክሹዋል ኮንታክት መወድ ሴት አይደለሁም። ምናልባት ጊልቲነት የሚሰማኝ መውለዴ ነው። አይገባኝም ነበር መውለድ፣ እውነቱን ልንገር። ምክንያቱም እችላለሁ። ዘመዴዋ፣ ፍቅሬዋ፣ የእኔ ቆንጆ፣ የእኔ ምናምን ነው እኮ ወገኔ፣ ዘመዴ፣ ቋንቋዬ፣ ሃይማኖቴ፣ ምኔ በምትልበት አገር ላይ የዚህ አይነት አታክ ነው። እኔ እንደው የኢትዮጵያ ሕዝብ እንደው ጉድ ይበል። እኔ ይቅርታ አድርግልኝና በገዛ ንብረቴ በገዛ ቤቴ እንደው አንድ ሺ እንኳ ይስጣት አይልም እንዴ ዳኛ? አሁን ትልቁ ችግር ምንድን ነው? ሕግ አለ ኢትዮጵያ ውስጥ። ሰዎች ሕግ የለም ይላሉ። ሕግ አለ፣ የሌለው አስፈጻሚ ነው። አብይ ያስመልስልሽ። ምን እንዳለበት እሷ ብዬ የሚያስመልስልኝ ይቅርታ አድርግልኝና ሌላ የት ተቀመጣል አይደል? በየቢሮ ሰላምህን እንደተመኘ አታገኘው። ምን ባይ እንዳይመጣ እየተጠነቀቅኩ ነው። ምክንያቱም በቂ አልቅሽ ያለሁኝ እና ለመንግስትም፣ ለልጆችም፣ ለቤተሰቦችም፣ ለአብሮነትም፣ ለሰው ልጅ ጠቅላላ የምችለውን አድርጌያለሁ። ያላደረግኩት ነገር ካለ የማልችለው ነው። አገሩ የወጣ አገሩ እስኪ መለስ ልጅኑ የተወደዳችሁና የተከበራችሁ የእዮሃ ሚዲያ ተከታታዮቻችን እንዴት አላችሁልን? ያላችሁበት ሰላምታችን ይድረሳችሁ እንላለን። በዓሉ እንግዲህ የሰላም የጤና እንዲሁም የፍቅር ይሆንላችሁ ዘንድ እየተመኘን ዛሬ የበዓል መሰናዷችንን እነሆ ከዚህ ሰዓት ጀምሮ ለእናንተ እናደርሳለን። ከዚህ በፊት እንግዲህ በእዮሃ ሚዲያ ከአንድም ሁለት ጊዜ በጣም የምትወዷቸውን ወይዘሮ ባዩሽን ወደ እናንተ ማድረሳችን እና ከእሳቸውም ጋር ቆይታ ማድረጋችን ይታወሳል። አንድ ፖሊስ አዛዥ ግደይ ብሎ ላከብኝ። በምን ልግደለው? መሳሪያ የለኝ። የመጨረሻው ስቴጅ ፍርሃትህ የሚሆነው ጀግንነት ብቻ ነው። ትጋፈጣል። እንደውም የሚገልህ ትፈልጋለህ በየመንገድ እየሄድክ። የሰይጣን ባህር የሚባል አለ ደሴ። እሱን ድንጋይ ወገቡ ላይ አስረን ከነ ህይወቱ እዛ ውስጥ ነው የከተተው። ለእኔ ሽልማት ነበር የሚገባኝ እዚህ ከተማ ላይ ይቀፋልልኝ። አዜ ውመን ልንገር፣ የሴቶች ትግል ባልጋ የምትታገለው አይደለም እኮ። በጭንቅላቴ ሰርቼ በእጄ ሰርቼ የምኖር ጠንካራ ሴት ነኝ። ግዴታዬን ማቅ የተወጣው ነኝ። ሂድና ቀውሱን በየስርቻው ይፈልግ። እኔ ገንዘብ የለኝም። ገንዘብ ግን እንድሰጡኝ አልፈልግም። ይህን ግልጽ ልንገራቸው። ምክንያቱም ንብረት አለኝ። ሰው ንብረት ሽጦ ይበላል እንጂ ገንዘብ አይለምንም። ይቅርታ አድርግልኝና ማንም የኢትዮጵያ ህዝብ ከሰማ ማንም የሰው ልጅ እንደኔ የተሰራ የለም። ማንም የሰው ልጅ አልኳቸው። ደግሞ ይሄም ባልኳቸው ምድሯን ታነቃንቃለች። እግዚአብሔር አምላክ ምስክሬ ነው። የእስራኤል ቅዱስ ምስክሬ ነው። በቃ ከዚህ አንስቶ የምታዩት ይሄ የኔ ቤት ነው። የተወደዳችሁ እንግዲህ ከወይዘሮ ባዩሽ ጋር ቆይታችንን የምናደርግ ይሆናል። ግን ከዛ በፊት ዳቧችንን እንቆርስና ዝግጅታችን ይቀጥላል ማለት ነው። በጣም ደስ የሚል ዳቦ ነው አይደል? በጣም የድሮ ዳቦ በእኛ ጊዜ የነበረ ዳቦ አይቻላቅም። ይሄን እኔ ልበለው? እሺ ትንሽ ዲያቆንነት ወስደሃል ይመስላል። እንግዲህ ባለን ሙያ የአባቶች ቢሆን ጎበዝ ይኸው ብለናል። ተባረክ። እሺ እግዚአብሔር ይባርክ። እንኳን አደረሰው። ግን እንኳን አብሮ አደረሰ። በዓል እንዴት ነው? ቆንጆ ነው። እግዚአብሔር ይመስገን። ዳቦውም ቡናውም ደርሷል። እንቀመጠና አመሰግናለሁ አስታውሳችሁ መምጣታችሁ። እግዚአብሔር ይባርካችሁ። ብዙ ጊዜ አስተዋይ የሚያስታውሰኝ እከጅላለሁ። መከጀል ታውቃለህ በወሎኛ? እፈልጋለሁ እፈልጋለሁ። ስለዚህ አመሰግናለሁ።
ምንም አይደለም። ጌታ ይባርካችሁ። አሜን አሜን። እንኳን በደህና መጡ፣ እንኳን ተገናኘን ብለናል። እንኳን ደህና ቆያችሁኝ። እንኳን ጥሩ ሆነ። መልካም። መቼ መጡ ማለት ነው? ማክሰኞ ለት 8 ቀን ሆነኝ ከመጣሁኝ ከጀርመን 8 ቀን ነው። ለበዓሉ ይሁን የመጡት? ዌል አንድ ኬዝ አለኝ፣ አንድ ቤት አለኝ። አሁን ህብረተሰቡ የሚያውቀው ደሴ ላይ የራሴ ንብረት የሆነ፣ ስለዚህ እሱን ማግኘት ባለመቻሌ እስኪ ደግሞ ራሴ መጥቼ እዚህ በቃ አዲስ አበባ ባለስልጣናቶች ጋር የሚመለከታቸውን ክፍል እየፈለኩኝ እንግዲህ ላመልክት እና ቤቴ ልረከብ ብዬ ነው። ጉዳዩን ለማስፈጸም ነው። ራይት። ከዚህ በኋላ እንዴት ነው ጠቅልለው ይኖራሉ እዚሁ? አዎ አሁን ፕላንና ቅዴ ጠቅልዬ ለመኖር ነው። በመለስ አንድ ጊዜ ነው። አሁን በቃ ፈልጋለሁ ሀገሬ መኖር፣ ምክንያቱም እድሜም ትልቅ ሆኗል። 67 ዓመቴ ነው። ሁልጊዜ ፈርቶ መሸሽና ምን ማለት ዋጋ የለውም። አንዳንድ ጊዜ መጋፈጥ እንዳለብኝ እየተረዳሁ ነው የመጣሁት። ስለዚህ ካሁን በኋላ ሀገሬ ላይ ኢትዮጵያ እኖራለሁ ብዬ እመኛለሁ። ለማድረግም ጥረት ላይ ነኝ ያለሁት አሁን የውና ጀምር ያለሁኝ መጋረጃውን ማለት። አዎ እውነት ስንገባም ደስ ይላል፣ ሞቀ ደመቅ ብሏል። በዓል በዓልም ይመስላል ቤቱ። ኦራይት። አዎ ጀምር ያለሁ ቤት መያዝ ማለት ነው። ቤት በጣም የሚናፍቀኝ ሴት ነበርኩኝ፣ ምክንያቱም ብዙ ጊዜ ተፈናቀያለሁ ከቤት ኢትዮጵያ ውስጥ ከገዛ ቤቴ ማለት ነው። ከሰራሁት ምን ካልኩት ያው ጥቃት እየደረሰብኝ ሲሸሽ ኖር ያለሁኝ። አሁን ደግሞ አዲስ አበባ ላይ ለመኖር ያው የተፍጨረጨርኩ ነው ያለሁት። ቤቱን ጉዳይ ለማስፈጸም ነው። እንዲያው ግን ምን ላይ ነው ያለው እሱ ነገር ካነሱት አይቀር? ዌል ፍርድ ቤቱ ወረዳ ፍርድ ቤት ነበር የነበረው። ወረዳ ፍርድ ቤት ከ11 ወር አካባቢ በኋላ ፈረደ። ፍርዱ ምንድን ነው? ያው እንዲለቁ ቤቱን፣ ከዛን ቀን ጀምሮ እንዲለቁ እና ደግሞ እሱ የከሰሰ ክስ ነበረ። ያው ኪሳራ እንድከፍል መብራት ተቆርጦብኝ አስቆርጬ ነበረ እና እንድከፍል እኔ ከዛ እሱ ደግሞ የአራት ወር ቤት ክራይ ብቻ እንዲከፍል ከባለፈው ተብሎ ነው የተወሰነው። ግን አለቅም ብሎ እንደገና ወደ ከፍተኛ ፍርድ ቤት ሄደ ነው የሰማሁት። እስካሁን መጥሪያ ምንም አልደረሰኝም። ያው አልተለቀቀልኝም ቤቱ። በጣም የሚያሳዝነው ውሳኔውን የወሰኑት መቼ ነው? ልክ ፍርድ ቤት እንደሚዘጋ ያውቃሉ። በዛን ቀን ሲወሰን ሐምሌ 28 ነው እንግዲህ ያጠቃለሉት ማለት ነው። ሐምሌ ነሐሴ 1 ጀምሮ ፍርድ ቤት ዝግ ነበረ እና ያው እሱን ለመጥቀም አይነት ነገር ነው ሆኖ ያየሁት እኔ ፐርሰናሊ ማለት ነው። እና ይሄ ግፍ ነው፣ ጥሩ አይደለም። ምክንያቱም ከዛ በኋላ እኔ ከከሰስኩት ከ11 ወር በኋላ እንደገና ኦልሞስት የአንድ አመት ሂሳብ አለበት። እስካሁን ድረስ አልከፈለም። እኛ የከሰስ ነው ያለፈውን አመት ነው፣ የዚህ አመት ደግሞ አለ። አዎ። እና ምንም ነገር የለም። ኢንፋክት ቤቱ ተከራይቶ እስካሁን ድረስ እኔ 3 አመት ጥቅም አላገኘሁበትም። 5 ሳንቲም እኔ ጋር የገባ ገቢ የለም እና ካለ ገንዘብ እየተላወስኩ ነው ያለሁት። እና ይህንን ቢያስቡ መልካም ነበር፣ ምክንያቱም በወጣትነቴ ነው የሰራሁት ቤቱን። በወጣትነት ጀምሬ ያው የሴቶች ትግል ዋስትና ስለሆነ የኢኮኖሚ ዋስትና ስለሆነ ኢኮኖሚን እንትን ብዬ በቃ የተረጋጋ ህይወት እኖራለሁኝ፣ መንግስትን ሳላስቸግር፣ ሰውን ሳላስቸግር፣ ለማይ ሳልሆን ወይም ሴት አዳሪ ሳልሆን ራሴን ችዬ እኖራለሁ ብዬ የተዘጋጀሁት ዝግጅት ነው። እስከዚች መኖሪያ ድረስ ማለት ነው። ለዚህ እቅድ ነው የተጓዝኩት። ያኛው ገቢ ይሆነኛል፣ በዚህ መልኩ እኖራለሁ ብዬ ነው እና ምን እንደሚያስቡ አላቅም፣ ለምን እንደሆነ አላቅም። ያው እስካሁን ድረስ ንብረቴን አላገኘሁም፣ ገንዘብም አላገኘሁም። በዚህ ሁኔታ ነው ያለው። በውልና ማስረጃ ያከራየኸው ቤት ኪራይ መከፈል አለበት። ኪራይ አንድ ሰው ካልከፈለ መልቀቅ ነው ያለበት። ስለዚህ እስካሁን ድረስ 2 ዓመት ድረስ ኪራይ ሳይከፈል ሲቀር ይቺ ሴትዮ እንደው ምን ትበላለች እንኳ ብለው ባያስቡ፣ ምክንያቱም ዩዣሊ ፈረንጅ ሀገር ስትኖር ሰው ሚሊዮኔር አድርጎ ነው የሚያይህ። እኛ ግን በድጎማም ነው የምንኖረው። እኔ ጡረተኛ ነኝ። ጡረታዬ ስለማይበቃ በድጎማ ነው የምኖረው፣ የግድ ነው የምኖረው። ስለዚህ በዛ አኳያ መሰለኝ የሚመለከቱት። ስለዚህ ምንም ገቢ ሳላገኝ ያው እሱን ፈቅደውለት በቤት ውስጥ እየኖረ ነው ያሉት። እንደፈቀዱለት ነው የምቆጥረው። ኢንፋክት 2 ዓመት ምልህ በነፃ አንድ ቤት ተከራይ እየኖረ ለዛውም ደግሞ ለምሳሌ ቤት ተከራይተህ አይ ኪራይ የለኝም ብሎ ሰው ሊሟገት ይችላል።
ቤት አለቅም ግን የሚል በሂስትሪ የለም በታሪክ የለም። እኔ አይ አም ዘ ኦንሊ ዋን አታክ የተደረግኩት ሴት በዚህ መልኩ እኔ ብቻ ነኝ ይቅርታ አድርግልኝና እና ይሄ ፌር አይደለም። ስለዚህ ምንም ነገር የለም። እንዴት ሰው እንደው በሂውማኒቲ እንኳን ማሰብ አለበት? እስኪ ግቺ ሴት እኮ ገንዘብ ያስፈልጋታል። ለፍቻለሁ፣ ሰርቻለሁ ይገባ እና የሰራሁትን እንኳን እንደው ትንሽ የሚበላ እንደው 1000 ብር እንኳን እንደው ሰው እስኪ ስጣት፣ 2000 ብር ስጣት፣ 3000 ብር ስጣት አይባልም። ስለዚህ ፌር አይደለም ጠቅላላው እና ኢተርስ በጣም ተጎድቻለሁኝ። ስነ ልቦናዬም ተጎድቷል። ይሄ የታወቀ ነገር ነው። የስነ ልቦና ሐኪምም አይነበረ ምክንያቱም መጠናከር ስላለብኝ ማለት ነው። ጀርመን ላይ ኢትስ ኖርማል። ይሄ ማቶ መሆን ወይንም እብድ መሆን አይደለም። ግን ስትጎዳ ለእያንዳንዱ ፔይን ሄልፕ ያስፈልግሃል። ኢትዮጵያ ውስጥ ፔይን አይታወቅም። ምክንያቱም እንደው እሱን ተሸክሙ ሁሉ ስለሚሄድ ሁሉም በውስጡ ነው የሚኖረው። ደንዝዟል፣ በቃ ደንዝዟል፣ ድንዛዜ ያለ እና ግድ የለውም ለማንኛውም ነገር። ለምን ስለለመደው መጎዳትን ማለት ነው። ግን ማንም ሰው ሲጎዳ ወዳው ኪውር መደረግ አለበት። ጉዳት በጣም ከባድ ነገር ነው። ስለዚህ ለዚህ ጉዳቴ ሁልጊዜ ራሴን ስንከባከብና ስጠናከር ቆይቻለሁ። የቀላል አይደለም። ተወልደህ ባደግክበት ሀገር ላይ ወገኔ፣ ዘመዴ፣ ቋንቋዬ፣ ሃይማኖቴ፣ ምኔ በምትልበት አገር ላይ የዚህ አይነት አታክ ነው። እኔ እንደው የኢትዮጵያ ሕዝብ እንደው ጉድ ይበል። እኔ ይቅርታ አድርግልኝና በገዛ ንብረቴ በገዛ ቤቴ እንደው 1000 እንኳ ይስጣት አይልም እንዴ ዳኛ? ወይም 2000 እንኳ ስጣት እንደው ብር ስጣት ምናምን ብሎ አይልም እንዴ? የለም፣ ማንም ደንታ የለው። ለተበዳይ ሳይሆን ለበዳይ ነው። እንደ ጀግንነት ይታያል ኢትዮጵያ ውስጥ ሰውን መበደል። በቃ አትልቀቅላት የሚሉ ሰዎች አሉ። እንዳትለቅላት ምን እንዳትልላት ልክ ይሄ ምን ልታመጣ ነው አይነት ራይት የሂሮ ሴንቲሜንት በቃ ሴቶችን ኮምፕሊትሊ ዳሜጅ ያደረገው እሱ ነው። ይቅርታ አድርግልኝና አትላትም። ሴት አይደለችም፣ ለምን ትሸሻታለህ? በላት ደሞ እሷ ምናምን የሚባሉ ወርዶች ሁሉ ከሂውማኒቲ ውጭ ሆኑና የንቃተ ህሊና የላሸቀ ንቃተ ህሊና የሚያስተጋባ በመሆኑ ነው ድምፄም ሊሰማ ያልቻለው። ኦንሊ ካልቸር ሆኗል አሁን ኢትዮጵያ ውስጥ እነዚህ ነገሮች ማለት ነው። ስለዚህ በዛ ተጎድቻለሁኝ። ህግ ነው እኔ እናንተን ሊያቀማምጥን የሚችል። አሁን ትልቁ ችግር ምንድን ነው? ህግ አለ ኢትዮጵያ ውስጥ። ሰዎች ህግ የለም ይላሉ። ህግ አለ፣ የሌለው አስፈጻሚ ነው። ተግባሩ ነው አይደል? አዎ፣ ተግባሩ ነው የሌለው እንጂ የኢትዮጵያ ህግ። አንድ ጀርመን ጠበቃ አነጋግሬ በቃ በህጉ በቃ ትክክል ነው የተጻፈው፣ ህግ ትክክል ነው ግባ ለእኔ መወሰን እንዴት እንደሚገባው ምናምን ህጉ ያውቃል። ግን ምንድን ነው የአፈጻጸም ችግር አለ፣ መሬት ላይ የማውረዱ ችግር ራይት። ይሄ ኮራፕሽን አለ። በዛ ላይ ደግሞ ኖሌጃቸውም ሪሊ አድቫንስድ ያልሆኑ ሰዎች ይኖራሉ ብዬ ገምታለሁ። ይቅርታ አድርግልኝና ኖሌጅ ያስፈልጋል። ታማኝ መሆን አለብህ። እነዚህ ነገሮች ሁሉ አሉና ከፖለቲከኞች ብቻ ሳይሆን ከኛ የሚጠበቁ ነገሮች አሉ። የጀርመን ህይወት ላይ ለምን ያህል አመት ማለት ነው የኖሩት እዛ? እኔ ኦልሞስት ከ1977 በ69 በኢትዮጵያ አቆጣጠር ጀምሬ ከኢትዮጵያ ውጭ ነኝ። ግን ኢትዮጵያን በጣም ስለምወድ ሁልጊዜ ገባለሁ እወጣለሁ። እራሱ አንድ በሽታ ነው የሆነብኝ። የኢትዮጵያ ካለ ኢትዮጵያ መኖር አትችልም እስከመባል ድረስ ነው የደረስኩት። ስለዚህ ቆይተዋል በጣም። አዎ አዎ አዎ። ኦልሞስት አንዳንድ ጊዜ ካልቸርህ ባህልህ የሌላውን ሀገር ነው የምትይዘው። ግን ሰዎች ባህል ሲሉ በምንድን ነው? በአለባበስ ይመስላቸዋል ወይ በመጃጃል። ብዙ ጊዜ ስለ ፈረንጆች የሚያወሩት የመጃጃል ሁኔታ ነው የሚያወሩት፣ ግን አይደለም። ፈረንጆች እንደዛ አይደሉም። ብዙዎቹ ዲሰንት ናቸው፣ ይቅርታ አድርግልኝና ስርዓት ያላቸው ናቸው፣ ፕሮግራምድ ናቸው። ስለዚህ ሂውማኒቲ ያውቃሉ፣ ምን ያውቃሉ። ያንን ፓርት ነው እኔ የማውቀው ማለት ነው። ዛ አዘር ሳይድ ደግሞ ይኖራል፣ ግን ከዛኛው ጋር ግንኙነት የለኝም። ምክንያቱም አንተ በዲሞክራሲው ዓለም ማን ጓደኛ እንደሚሆንህ መምረጥ መብትህ ነው። ገባ? ጠጭ ከፈለክ ጠጭ ጋር ጓደኛ መሆን ትችላለህ፣ ወይንም ደግሞ ሌላ ሁሉ ነገር ይፈቀዳል። መጽሐፍ ቅዱስ የሚለው የተፈቀደው ነገር ሁሉ አይጠቅምህም ይላል። ስለዚህ ሁሉ ነገር የተፈቀደበት ሀገር ነው፣ ግን ደግሞ አንተ መርጠህ የምትከተለውን ማወቅ መልካም ነው። ስለዚህ ባህሌ ስል ብዙ ሰዎች ያበላል ይመስላቸዋል፣ ያለባበስ ይመስላቸዋል የምናምን፣ ግን ባህሌ ያስተሳሰብ ባህሌ ኮምፕሊትሊ የተለወጠ ሴት ነኝ። እና ኢንጆይ ዳት መለወጡ በጣም ደስ ይለኛል። እናንተ ግን ይመስለኛል አገር ቤት ነው ግን ውጭ ነው ልጆች የወለዱት? እኔ ውጭ ሀገር ወልጃለሁ። እዛ ከሄዱ በኋላ ነው መውለድ የጀመሩት? አዎ
እዛ ሄጄ ነው። ገና ቀደም ብለው ነው የሄዱት? አዎ፣ የወለድኩት በ28 ዓመቴ ነው። ቱ ሌት ገባ። ለእኔ ትክክለኛ እድሜ ነው። ለዛሬ ልጆች ግን እናንተ በ18ም እየወለዳቸው ነው። ፈጠና እዛ ላይ ስህተት አለ። ለመውለድ ይፈጥናሉ ወጣቶች፣ ከኢኮኖሚያቸው ከትምህርታቸው ከምናምናቸው በፊት መውለድ ላይ በጣም ፋስት ይሆናሉ። እና ያ ትንሽ ሮንግ ነው ብዬ አምናለሁ። ሮንግ ነው ብዬ አምናለሁ። እንደው ከልጆቹ ጋር የነበረው ትዝታ፣ የበዓል ትዝታ ምን ይመስል ነበረ? የቤተሰቡ በአጠቃላይ እኔ በልጆቼ ጋራ የትንሹ ልጄ የ10 ዓመት እስከሚሆን ጊዜ ድረስ ጥሩ ጊዜ ነበረኝ። ሌሎቹ ትልቆች ናቸው። ትንሹ 10 ዓመት እስከሚሆነው ድረስ በዓልን በደንብ ነበር የማከብረው። ምንም ነው። ከዛ በኋላ ግን ያለው ህይወቴ ተበላሽቷል። ምክንያቱም ኢትዮጵያ ልጆችን ይዤ ገብቼ ነበረ እኖራለሁ ብዬ። ስለዚህ ያ ትልቅ የመበተን አደጋ አምጥቶብኛል። የኢትዮጵያው ህይወት ሲበላሽ ያው ልጆች ጋራ ሴፓሬት ማድረግ ነበረብኝ የግድ። ስለዚህ እስከ ትንሹ ልጅ እስከ 10 ዓመት እስከሚሆነው ድረስ በደንብ በዓልን ሁሉን ነገር አክብረናል። ደስ ይል ነበረ። ኢትዮጵያም እየመጣን በዓልን አክብረናል። የፈረንጆችንም በዓል አክብረናል። ሁሉንም ያውቁታል ልጆቼ። ግን ከ10 ዓመት በኋላ ያለውን አጠይቀኝ። ምክንያቱም ኢትዮጵያ ውስጥ በነበረው ኬዝ ብዙ ነገር ተበላሽቶብኛል እና ትንሽ ኢሞሽናል ያደርገኛል ያ ነገር ማለት ነው። እስካሁን ድረስ እኔ ብቻዬን ነው የማሳልፈው እና ብዙ ጉዳቶች አልፈውብኛል። እና ብዙ ጊዜ ስለ ቤት የማወራው ምንድን ነው፣ ቤቴ ስለፈረሰ ቤት ኑሮ ስለፈረሰብኝ አሁን እንደው ትንሽ እንኳን እስኪ ተደስቼ ልረፍ ብዬ ነው አሁን ይችን ቤት የማሽቆጠቆጠው። ምን ምለው እንጂ ቪላውንም አይቼዋለሁ፣ ትልቁን ቤት አይቼዋለሁ፣ መኪና ቀያየራለሁ ምናምን ብያለሁኝ። ግን በእኔ ስህተት ሳይሆን በሰዎች ክፋት ብዙ ነገሮች ተበላሽተውብኛል እና ከዛ በኋላ በዓል የለኝም ልልህ እችላለሁኝ። ዊችስ ኦልሞስት ወደ 20 ከ20 ዓመት በላይ የሚሆን በዓል አክብሬ አላውቅም። እንደውም በዓል እንፈራዋለሁ። እንደውም ሰንደይ እንፈራዋለሁ። እሁድን እንኳን እንፈራዋለሁ። ይገባ። አዎ፣ ግን ይህንን እንግዲህ እኔም ማለት ሰዎች ይማሩበታል ብዬ አስባለሁ። ብዙዎቻችን ከአንደኛው ሰው ነው አደለ ሌሎቻችን የምንማረው። ምናልባት ብዙዎቻችን እንድንማማርበት እንደው ቢነግሩን፣ እንደው ምንድን ነው የተከሰተውስ በኋላ ያሉት ነገሮች ምንድን ናቸው? ወል ምልህ ኢትዮጵያ ለመኖር ነው ጉጉቴ። እንግዲህ ከድህነቱ ሌላ ምንም ነገር አልነበረም። ስለዚህ መተዳደሪያ ፈልጋለሁኝ፣ መኖር ፈልጋለሁ። ለዛ ጥረት አደርግ ነበር። መኖሪያ ቤት ሰራሁኝ፣ ትንሽ ይችን ድርጅት ቤት ሰራሁኝ፣ ደሴ ላይ ማለት ነው። ስለዚህ በአቅሜ ነው ደግሞ ደሴ ላይ ነው ለመስራት የሚችለው ብዬ የሄድኩት። አዲስ አበባ ሞክሬ ያሉ የነበሩ ብዙ ጓደኞች ግን አይ አልችለውም ብዬ አቅሜ አይፈቅድም ብዬ ወደ ደሴ ነው የሄድኩት። ስለዚህ ደሴ ላይ አላሰራኝ አሉ። ጥሩ ስራ ነበር፣ የሬስቶራንት ስራ የጀመርኩት ራሴ ቤቱን ሰርቼ ነው ይሄ የነበረውን ቤት እና አላሰራኝ አሉ። ሰዎች እየላኩ ያደባድቡበታል፣ ቤቱን ምን ይሉበታል፣ እዛ ተደባደበ ቤት አንገባም ይላሉ። ኮንትሮል አድርጌው ነበር ሬስቶራንት እንትኑን ደሴ ላይ። እድገቴም በጣም ፋስት ነበረ፣ ግን ወዲያው 6 ወር ባልሞላ ጊዜ ውስጥ እንክትክቴን ያወጡኝ፣ አላሰሩኝም። ስለዚህ ማበላቸው የለም ልጆቹ ማጠጣቸው የለም፣ መመለስ ነበር። በዛው ስራ ብቻ ነበር ሲተዳደሩ የነበረው። አዎ፣ ሌላ ገቢ የለኝም፣ ሌላ ነገር የለኝም። እሱን ነው እንትን ያልኩት። ስለዚህ አላሰሩኝም። ስላላሰሩኝ ያው ልጆችን ይዤ መመላለስ ነበረብኝ። ስለዚህ በተመላለስኩ ቁጥር ደግሞ ለልጆቹ ጥሩ አልነበረም፣ ምክንያቱም ትምህርታቸውን ያቋርጣሉ፣ እንደገና ይጀምራሉ፣ እንደገና አቋርጠው ወደዚህ ይመጣሉ እና እዛ ላይ ኮንፍሊክት ተፈጠረብኝ እና ያው ልጆቹ አባታቸው ጋር ሆኖ እንዲማሩ ተወሰነ። ኢትዮጵያ እንዳልወስዳቸው ማለት ነው ተከለከልኩ። መጨረሻ ላይ ኢትዮጵያ መሄድ የለባቸውም፣ ምክንያቱም ትሄጃለሽ፣ ግን እንደገና ተንገላታችሁ ነው የምትወጡት ምንትሉት። ስለዚህ ልጆቹ አንድ ቦታ ላይ ሴትል ማድረግ አለባቸው አለ። ኦፍኮርስ የጀርመን ሕግ ጠባቃ ነው። ዝም ብለህ ልጄ ነው ብለህ እየመዘዝክ ወዲያ ወዲህ ማድረግ አትችልም። ይህንም የመጠየቅ ኃላፊነት አለባቸው ማለት ነው እነሱ። አዎ አዎ፣ ትምህርት ቤት ከጀመርክ በኋላ ዛሬ ዛሬ እንኳ ግድ የላቸውም። የዛን ጊዜ ግን ትንሽ ግድ አላቸው። ለጊዜው ቢያናድደኝም ትክክል ናቸው ብዬ ምክንያቱም ይኖ እየቆየ ስትሄድ ነው የምትረዳው ነገሮችን። ለጊዜው ስሜታዊ ያደርገዋል። እናት ነኝ እና ልጅ ነኝ እና ምንድን ነው ደግሞ እኔ ልጆችን እንዳላይ ወይም እንዳልይዝ አልተከለከልኩም።
ግን የሆነው ምንድን ነው? አባታቸው ጋር ቁጭ ብለው ይማሩ ልጆቹ፣ እሷ ጋር ቅዳሜና እሁድ እየሄዱ ያሳልፉ። አንደኛ ትዳሩን እኔ አፍርሻለሁኝ አልፈልግም ብያለሁኝ። ምክንያቱም ትንሽ ስትሬስ በዛብኝ። ነጭ ነበር ባሌ ማለት ነው፣ እና ጥሩ ሰው ነው፣ በጣም የወደኝ ነበር ምናምን። ግን ምንድን ነው እናቲቱ በጣም ኃይለኛ ነበረች እና ሬሺስት አካባቢ ነበር የነበርኩበት። አይ ወዝ ኦንሊ ብላክ እዛ ቦታ ላይ። ዛሬ ብዙ ብላክ ተፈጥሯል እዛ አካባቢ ላይ በዛን ሰዓት። ስለዚህ በጣም ብዙ ነገር ደረሰብኝ የምልህ። ከዛ ብቻ ሳይሆን ለምሳሌ አንድ ስራ ቦታ ላይ ምድር ቤት አለ፣ እቃ የምናወጣበት ምናምን ሬስቶራንት ነበር የምሰራው። እዛ ላይ ቆልፈውብኛል ለተወሰነ ሰዓት አብሮኝ የሚሰሩ ምናምን። እና የተለያየ ነገር ሀፕን የሚያደርጉ ነገሮች አሉ። ያን ስትናገር ደግሞ ማትታመንበት ሁኔታ ይፈጠራል። ማጆሪቲው ነው እንትን ሊል የሚችለው ማለት ነው፣ ገባ? ስለዚህ አካባቢውን ጥዬ መሸሽ ስለነበረብኝ ትንሹን ልጅ ይዤ ወደ ኢትዮጵያ መጣሁኝ ማለት ነው። ትንሹን ልክ ስመጣ ይገርመሃል፣ የቅንጅት ምርጫ ጊዜ ነበረ። እሱ ልጅ 10 ዓመቱ ነበር ማለት ነው። እኔ አላወቅኩም። እኔ የቅንጅት ምርጫ ወይ ምናምን የሚባለውን ነገር አላውቅም። ስለዚህ መጣሁኝ። ስመጣ ዳይሬክት ወደ ደሴ ነው የምንሄደው። ወደ ደሴ ስንሄድ እዚህ አዲስ አበባ ድራይቭ አድርጌ ነበር የምሄደው ወደ ደሴ በራሴ መኪና ማለት ነው። እና ሰው ሁሉ እጁን እያወጣ እንደዚህ እንደዚህ ይለናል። እና ልጄ ደስ ብሎት በቃ እየወጣ አማርኛ አይናገርም ብሎ እንትን ይላል። እና ትርጉሙ አልገባችሁም? አልገባንም እኛ ሪሊ። ምክንያቱም የወያኔ ስርዓት ማለት ነው የወያኔ ኢህአዴግ ስርዓት እንደዚህ በቀላሉ ይሄዳል ብዬ አላሰብኩም። እኔ ገባ በቀላሉ እንደዚህ አይነት ፍሪደም ያለው ምርጫ ይካሄዳል ብዬ አላሰብኩም። እና ደሴ ስንሄድ ግን ምንድን ነው እነዛም ስንገባ እንደዚህ እንደዚህ ሲሉን ደሴ ምንድን ነው ምናምን ብዬ ቤት ስጠይቅ እንደዚህ እኮ ነው ቅንጅት የሚባል ምርጫ ሊካሄድ ነው ምናምን ምናምን አሉ። ስለዚህ አካባቢው ሰው ያያያዘው እኔ ለቅንጅት ብዬ የመጣሁ ነው ያደረግኩት ደሴ ስገባ ማለት ነው። እኔ ግን ኃይለኛ ብስጭት ደርሶብኝ ነው እንደው ትንሹ ልጅ ይዤ በር የወጣሁት። ሁለተኛ አልፈልግም ጀርመን ብዬ የመጣሁት ማለት ነው። ስለዚህ በዛ በቅንጅት እንትን ላይ ፖሊሶችም ከበውት ነበር ቤቴን በዛ ሰዓት ላይ እና አልገባኝም ለምን እንደነበረ ምናምን። እና እርስዎ የዛኛ የፖለቲካ አስፈጻሚ ነበር የመሰሏቸው የተረዷቸው? አዎ። እና ያው ድምፄንም ስለማሰማ እኔ ድምፄን የማሰማው ለሚደርስብኝ ለሴቶች ጥቃት ነው። አየህ አሁን ካለው ጋር ልዩነቱ አሁን ያለው የተስማማኝ ለምንድን ነው? እዚህ ላይ ድምፅህን ታሰማለህ፣ ትናገራለህ። ይኸው እየተናገርኩ ነው እንዲህ ተበድዬ እንዲሆኜ እያልኩ የዛን ጊዜ የምናገረው ይህንን ነው። ለምን እንደ ፖለቲካ አጌንስት እንዳዩት ሊገባኝ አልቻለም። ገባ ለሚደርስብኝ ችግሮች እናገራለሁኝ። እና አሁን ልጁ ደነገጠ። ልጁ ያለቅስ ነበር ምናምን። ያን 10 ዓመቱ ነበር አለ? አዎ 10 ዓመቱ ነበር። በጣም ይንቀጠቀጣል፣ ያለቅሳል ምናምን። ላኪው ብሎ ለመነኝ እና እሱን ላኩት። የሰራሁት ስህተት ምንድን ነው? በአይሮፕላን ለአንዲት ሆስቴስ አደራ ብዬ ሰጠሁት። እዛ እንቀበለዋለን ስላሉ ማለት ነው። ሂስ ኦንሊ ቴን ይርስ ኦልድ። አየህ በእኔ ፓኒኩን ነው ያየሁት፣ ሁኔታችንን ነው ያየነው። ዊ ወር ኢን ፓኒክ። እኔ በነገራችን ላይ ፓኒክ አታክ አለኝ። ፓኒክ አታክ ስል ምንድን ነው ቶሎ የምወጣው አይመስለኝም። ምክንያቱም ብዙ ጥሬ ችግሮችን የሚደርሱብኝን ኮንፍሊክቶች መወጣት ስላቃተኝ አንድ ነገር ሲመጣብኝ ፓኒክ አረጋለሁኝ፣ ቶሎ ረበሻለሁ። ገባ የመረበሽ ስሜት አለኝ፣ አልወጣውም የሚል ነገር። በነገራችን ላይ ሁልጊዜ እኔ ዛሬ የመጨረሻ ሌሊቴ ነው እያልኩ ነው የኖርኩት። ዛሬ አልወጣውም፣ ይሄንን ይከቡታል፣ ቤቴን ደሴ ላይ ይደበድቡታል። ቶሎ ተስፋ የመቁረጥ ነገር ነበረበት። አዎ ጠንክሬ ጠንክሬ በቃል አደለ። አሁንም ሲደገምብህ አሁንም ስቲል ተመልከት፣ አሁን እንኳን አልተላቀቅኩትም። ይሄንን ቤትህን ተቀምጠህ ስቲል እንደ ዴስተኒ እንደ እድል ሆኖ አሁንም ያው ተደማጭነት አታገኝም። ገባ ያ ሁሉ ነገር ለምን የሚለው ወደ ተስፋ መቁረጥ ወይ ደግሞ እንደማትፈልግ ዜጋ አድርገህ ራስህን ታያለህ፣ ትቆጥራለህ፣ ራስን ሄት ታደርጋለህ። መግደልም እኮ አለ ራስን። ገባ ፌዳፕ ስታረግ መውጫ ስታጣ እንደዛ ትሆናለህ። ስለዚህ ደሴ እንትን ጀርመን መለስኩት። ከዛ በኋላ ጀርመን ከመለስኩት በኋላ እኔ ሄድኩ ማለት ነው። ተመልሰው ሄዱ? አዎ እኔ ሄድኩኝ፣ ወዳው ሄድኩ። ያው ተለያይተናል ከባለቤቴ ጋር እና ቁጣ ነበረ፣ ያው ከኔ መለየት ስለማይፈልግ ቁጣ ነበረ። ብቀላው ኃይለኛ ነው። አንዳንድ ጊዜ ዲቮርስ ላይ
የኢትዮጵያ ህዝብ ደግ ነው ትላለ። ጀርመን ኃይለኞች ናቸው። ሚስቶቻቸውን ይገላሉ፣ ልጆቻቸውን ይገላሉ ምናምን። መለየት የሚባለው ነገር በጣም የሚያማቸው እንደ ነጮች የለም፣ ይቅርታ አድርግልኝና አይፈልጉትም መለየት ማለት። እኛ እንደውም የምንሰማውና የምንረዳው ነጮች በቶሎ ነገሮችን በቀላሉ ማለፍ እንደማይችሉ ውሸት ነው። ይህን ብዙ ጊዜ ማህበራዊ ሚዲያ ላይ ተናግሬያለሁ፣ አስረድቻለሁኝ። የነጮች አገዳደል እንደውም ኃይለኛ ነው፣ ልንገር፣ ኃይለኛ ነው። ሚስቶቻቸውን ይገላሉ፣ ቤቱን ያቃጥላሉ ምናምን ይላሉ። እንደው በየሳምንቱ እኮ ሴት ሞተ ሲባል ነው የምትሰማው ብዙ ጊዜ። ግን ምንድን ነው እዛ ሀገር ላይ ብዙ ኦርጋናይዜሽን አለ። ሴቷ መሸሽ አስቀድማ መውጣት ትችላለች፣ ገቨርንሜንቱ ኬር ያደርግላታል። ስህተት ሰርቻለሁ። ምክንያቱም እኔ አንደኛ ፓኒኬ ነው እንደዛ ያደረገኝ ገባ እንጂ እኔ ልጆችን ተቀምቼ አይደለም፣ አልተቀማሁም። ግን ዌን ዩ ዲቮርስ ሞር ስቴብል የሆነው ጋር ልጁ ይወሰንለታል። ባሌ ገንዘብ አለው፣ ቤት አለው፣ ገባ ሁሉ ነገር አለው እዛ ሀገር ላይ። ስለዚህ ለተረጋጋው ፓርት እሷ ካለ ኢትዮጵያ መኖር አትችልም ነው ያለው። ካለ ኢትዮጵያ መኖር ስለማትችል ልጆቹን ኢንተራፕት አድርጋ ወይ ኢትዮጵያ ይዛቸው አልተቀመጠችም ወይ ጀርመን ነው እንጂ ሌላ ጥያቄ የለም። ሌላ ወይ አልኮሊስቱኝ አይደለም ወይንም ደግሞ ሌላ ነገር ተፈጥሮ አይደለም። ስለዚህ ለእኔ ጋር ቅዳሜና እሁድ እንዲመጡ ተወሰነ። ሌሎቹ ቀናት ከአባት ጋር የትምህርት ጊዜያቸው ከእሱ ጋር ዘወር ሲሆነው ምንድን ነው ቅዳሜና እሁድ አልሰጥም አለኝ ልጅን። በቃ እዛ ላይ ነው ወርስት ትራውማ የተፈጠረብኝ ማለት ነው። እንደነገርኩ ተበቃይ ናቸው እነሱ በጣም ለፍቅራቸው ወይንም ለምናምን። እንደነገርኩ ጥሩ ሰው ነበር፣ ጥሩ ሰው ነበረ። ሪሊ በጣም መልካም ሰው ነው እሱ። አዳብት አደረጋቸው እንጂ ልጆቹን አይወልዳቸውም። ኢትዮጵያኖች ናቸው ልጆቹ፣ አባታቸው ኢትዮጵያን ነው። እና ግን ያው በጣም የታወቀች ጠበቃ ይዞ ነው የተሟገተኝ። ስለዚህ አሸነፈ እሱ። ቅዳሜና እሁድ ያዘ። ግን ማን ነው ቅዳሜና እሁድ ሲከለክለኝ ለመንግስት አፕላይ ሳደርግ አቴንሽን አልሰጡኝም። ምክንያቱም የምንኖርበት ከተማ ነጮች ብቻ የሚኖሩበት ከተማና ትንሽ ከተማ ስለነበረ ድምጼ ሊሰማ አልቻለም። ገባ ለጥቁሮች የሚሰጠው ቦታ ቀነሰ ቀነሰብኝ። ሊረዱኝ አልቻሉም። በቃ ሊረዱኝ አንድ ቼክ ማድረግ እኮ ነው ፍርድ ቤቱ ቅዳሜና እሁድ አንቺ ጋ ይሁኑ ነው ያለው። እና ቅዳሜና እሁድ ሲመጣ ለነሱ በተለይ ለትንሹ ልጅ ስጦታ ያዘጋጅለታል ምናምን ይልለታል ምናምን። በዛ ሁኔታ ምንድን ነው ማኒፑሌት ይደረጋል ጭንቅላታቸው። ልክ እናታቸው እንደማትወዳቸው ልክ እናታቸው እንደማትፈልጋቸው እየተደረገ እነዛ ልጆች እዛ ላይ ቀጠሉ ማለት ነው። ገባ እኔ እድሉን አላገኘሁም ኮሚኒኬሽን ለመፍጠር። ስለዚህ በጣም ሲያመኝ ከተማውን ጥዬ ሌላ ከተማ ሄድኩ። ሁልጊዜ ራሴን ለማዳን የምጥር ሴት ነኝ። ገባ አንዱ ነገር አልሆን ሲል ወደ ራሴ አይምሮ መመለስ ነበረብኝ። ከብዙ መጎዳት በኋላ ጥዬ ከተማውን ሌላ ከተማ ሄድኩ። አሁን ያለሁበት ከተማ ገባሁኝ። በቃ ይሄ ነው ኬዙ፣ ሌላ ኬዝ የለም። ስለዚህ ልጆቹ ጋራ የተጋፕ የተፈጠረው ዲስታንስ ተለያየን፣ በቃ ተለያየን። አሁን ትንሽ ኮንታክት ያለኝ ከ10 ዓመት የነበረው ልጄ ጋር ነው። ሌሎቹ ጋር አሁን አይገናኙም? የለም ኮምፕሊትሊ። የት እንደሚኖሩ ምን እንደሚያደርጉ አላውቅም። ግን ማለት እነሱም እናቴ ብለው መፈለግ ያለባቸው ይመስለኛል። ከፈለጉ ያደርጉት ነበረ። ገባ ግን በምን አይነት ሁኔታ እንዳሉና ምን እንዳሉ አላውቅም። የማውቀው ነገር የለኝም። ያ በጣም እንዋደር ነበረ። ለምሳሌ አሁን ስታይ የመጀመሪያ ሴት ናት፣ ሁለተኛው ወንድ ነው። እሱ ካለኔ መኖር የሚችል አልነበረም። ሁለት ናቸው ትልልቆቹ፣ ሌሎቹ ከ10 ዓመት ከነበረ ውጭ። አዎ የመጀመሪያ ልጄ እዛው ጀርመን ነው የተወለደችው። ሺዝ ኦቨር 30 ይርስ ኦልድ ነው። እና ያው ኮንታክቴ አለቀ፣ በቃ አለፈ። እና ብዙ ጫና ነበረ። እውነት አላቸው። አየህ እኔ ኢትዮጵያ ላይ ነው የምሰራው፣ ኢትዮጵያ ላይ ነው ፎከስ የማደርገው። ገባ ስለዚህ ትልቅ ስህተት የሰራሁት ውጅዝ ከዛሬ ልጆች የማየው የዛሬ ልጆች እናንተ ማለት ነው ልጆቻችሁ ላይ መስዋዕትነት ትወስዳላችሁ። እኛ ደግሞ ፍርሃታችን ምንድን ነው? ምን እናበላዋለን የሚል ነው። እንዴት አድርጌ አኖረዋለሁ? አዎ በቃ ስለ ኑሮ ነው። ይቅርታ አድርግልኝና
ስለ ትምህርት ስለ ምናምን ፎከስ የማታደርግበት ባክግራውንድ አለ። አየህ ይዘህ የምትመጣው ባክግራውንድ በቃ ሁልጊዜ እንደ ትራውማ ይሆንብሃል። ልጅህን ለማብላት ለማስመቸት ምናምን ነው የምትፈልገው። በተለይ ምግብ ላይ እናተኩራለን። ይቅርታ አድርግልኝ እናገባ አይራበው እንጂ ልጄ ደህና ቦታ ላይ ይሁን ምናምን የሚለው በእኛ ኤች አካባቢ ላይ ያለ ብዙ እንትን አለ። ብዙ አልሰጠንም፣ ቀይ ሽብሩም የተለያየውም ነገር ምናምን ላደል ከአንዱ ትራውማ አንዱ ትራውማ ውስጥ ትዘላለህ ምናምን ትላለህ። እና እንደዛ ነው እንጂ ሌላ ጉዳይ አይደለም። ከልጆች ያለያየኝ ጋፑ ነው። ገባ? ቀደም እንዳሉን ልጆቻችሁን በምንድን ነው በአዳፕሽን ወይ በተለመደ ሁኔታ የመጣ ወይም ደግሞ በኋላ ከመጣው ባለቤቶ ጋር እንደሰጧቸው ነው የነገሩን። እና እሱን እንዴት ነው የሆነው ነገሩ? ይሄ መላመዱ የሚባለው ነገር እንዴትስ ሊመጣ ይቻለ የሚለውን አንደኛ አዳፕሽን ከፍቅር የመጣ ነው። ይሄ መታወቅ አለበት። አዳፕት ሲያደርግ አንድ ሰው አባት ነኝ ብሎ ነው የሚወስደው። የራሱ ፍላጎት ነው። አባት የአባትን ሮል እተካለሁ፣ በቃ አባት ነኝ ነው። እናትም ከሆነች አዳፕት የምታደርገው እናቲቱ ያው እናቱና ነው የምትቀበለው። በቃ የኢሮፓያን እንትን እንደዚህ ነው ሲስተሙ። ባዮሎጂካል የሚለው ነገር እዛ ላይ አይቆጥርም። ሊጻፍ ይችላል ለሂስትሪ ያ ሰው አመጣጡን እንዲያውቅ ምናምን እዛው በሴክሬት ሊጻፍ ይችላል እንጂ አባት አዳፕት ካደረገ ከሚወልደው ልጅ አይለየውም። በቃ ልዩነት የለውም። ምንም ልዩነት የለውም፣ ታማሚ ካልሆነ በስተቀር። የታመሙ ሰዎች ይኖራሉ። እሱም አባትም ይታመማል እኮ ባዮሎጂካል አባት ሆኖ ይታመማል። ሬፕም ያደርጋል አይደለ? ልጁን ምናምን። አዎ። ስለዚህ እንደውም በጣም የታወቀች ጠበቃ ነው የያዘው ለነሱ። ይገርማል። በጣም ስለሚወዳቸው ይሄንን ያደረጉት ለልጆቻቸው ሲሉ ነው። አዎ አዎ፣ ልጆቹ ናቸው። ስለዚህ ኢትዮጵያ ከሄደች ያው ቤትም ንብረትም ስላቆመች ታስቀርብኛለች። ደግሞ አባትም ያስፈልጋቸው ነበር ልጆቹ። ኢንፋክት ገባ በሙሉ በፕሮግራም ነው የሄድኩት። አንድ ልጅ ሙቶብኝ ነበረ። ስለዚህ ዳግመኛ ልጅ እንዳይሞትብኝ ፈለግኩ። ደሴ ከነሱ በፊት ነው። አዎ፣ ደሴ አንድ ልጅ ሙቶብኛል። በችግሬ ሰዓት ነው የሞተብኝ ያ ልጅ። ስለዚህ ያ እንትን ይረብሸኝ ስለነበረ ሌሎቹን ህይወታቸውን ማዳን ነበር መስዋዕትነት የወሰድኩት። ደግሞ አደረግኩት፣ ገባ አደረግኩት። ስለዚህ ያ ኃላፊነት ስላለው ልጆቹን በቃ ይወዳቸዋል፣ ልጆቹም ይወዱታል። እነሱም ልክ እንደ አባታቸው በቃ እሳቸውም ልክ እንደ ልጆቻቸው። የለም ስለዚህ እንደዛ አይነት ነው። ልክ የአባት ሮል ነው የሚጫወቱት ነገር ከአባት በላይ። አሁን አባት ብዙ ሮል አይጫወትም። በተለይ ኢትዮጵያ ውስጥ እኮ አባት በተለይ በአንዳንድ ወቅት ላይ አባት ለልጁ ግድ የለውም። ይቅርታ አድርግልኝ። ብዙ ጊዜ እናቶች ናቸው ለልጆች መስዋዕትነት የሚወስዱት ኢትዮጵያ ውስጥ። ግን በፈረንጆች አዳፕት ካደረገ ፋዘር በቃ ይሞታል። ራሳቸውንም እስከ መግደል የሚደርሱ አሉ፣ እነሱን ብታሳጣቸው። እኔም ደግሞ ይህን ጥያቄ አባታቸው አይደለም ብዬ አልተሟገትኩም። ያኔ ስለሚያውቁ አምንበታለሁ። ገባ? ስለማምንበት፣ ፍቅሩን ስለማምንበት፣ ለልጆቹ ያለውን ፍቅር ስለማምንበት እና ምን ስለምን እንትን አላልኩም። የራሴ ፍቅር ቀረብኝ እንጂ ልጆቹን በጣም ይወዳቸዋል፣ ልጆቹን በጣም ይወዱታል። ስለዚህ መስዋዕትነት ወስዷል። ገባ? ለልጆቹ ማለት ነው። ስለዚህ ፍቅሩን ስለማቅ እኔ ኮንፊደንስ ነበረኝ። ይዘፋዘር ገባ። ግን ምንድን ነው ያው ባዮሎጂካል አባት ቢሆን ትሟገታለህ እኮ። ልጁ ለእኔ ይገባል፣ ያኛው ለእኔ ይገባል። ያ ነው እንጂ እንትን የለውም፣ ልዩነት የለውም። ለሰው ግራ ይገባል አይደለ? ግን ፍቅሩ ነው እንግዲህ እዛ ላይ ፍቅሩ፣ ለልጆቹ ያለው ፍቅር በቃ ይስናን ስቶፕ ነው። አላገባም እኮ ከዛ ከኔ በኋላ አላገባም። ልጆቹ ነው ዜሮ። ትንሹ ልጅ ከእሱ ጋር ነው የሚኖረው። እነዛ እንቺ ራሳቸውን ስለቻለ እኔም ስወጣ ከቤት ቤት አካፍለኝ ምናምን አላልኩ።
በቃ ዝም ብዬ እጅና እግሬን ይዤ ነው የወጣሁት። ምክንያቱም ሰላም ፈላጊ ነኝ ብያለሁ። በቃ ፍሪደም ፈላጊ ነኝ። ስለዚህ እንደዛ ነው። ስለዚህ አምንበታለሁ። ግን ያጠፋው ምንድን ነው? እሱ ልጆቹን ከኔ ባይተዋር ማድረግ አይገባውም ነበር። ምክንያቱም ምንድን ነው? ከእኔ ብቻ አይደለም ከልጆቹም ባይተዋር፣ ከሀገሩም ከህዝቡም ባይተዋር ያደርጋቸዋል። ገባሽ? እና ያ ትንሽ ሀርት አድርጎኛል፣ ጎርቶኛል። እና ብዙ ነጮችም ተከፍተውበታል በዛ ትክክል እንዳልሰራ። ያን ማንም ያውቃል፣ ግን የፍቅሩ ሁኔታ ነው። ምንም ላደርገው አልችልም። አዎ፣ ግን እንዲህ አይነቶቹ ነገሮች ያው በእነሱም መጥተው ምናልባት መጠየቅ ባይችሉ እንኳን እርስዎ ግን የነበሩበትን ቦታ ከዚያ በኋላ ከቀድሞ ባለቤት ጋር ለመገናኘት እንዴት አደረጉ? ከፈለጉ አያጡኝም። ስለዚህ የማይፈልግህን ደግሞ የምፈለግ ራሱ ወንጀል ነው። ይቅርታ አድርግልኝና አድራሻውን አንድ ሰው ከደበቀ ምንም ልታደርገው አትችልም። ገባ? በምን አይነት ሁኔታ ለምሳሌ እናቴ የምትፈልገውን ደረጃ አልደረስኩም የሚል ድምፅም ሰምቻለሁ፣ እና አስከፍቻታለሁ የሚል ድምፅም ከልጆች አካባቢ ሰምቻለሁ፣ ሰዎች እንደሚሉኝ ማለት ነው። ገባ? ምክንያቱም በጣም ወዳቸው ነበር። እኔ አልጠጣም፣ አላጭስም፣ ምን አልልም፣ አልኮል የሚባል አልጠጣም በተፈጥሮዬ። እና በጣም ዲሰንት የሆነ ህይወት ነው ያለኝ። ሁልጊዜ ያው ምልህ እኔ ከሀብታም ቤተሰብ አልወጣሁም፣ በቃ ከሀብታም ቤተሰብ አልወጣሁም። ስለዚህ መጣር ነበረብኝ። ገባ? የራሴ ኃላፊነትን መውሰድ ነበረብኝ። እንግዲህ ከ17ና ከ16 ዓመት ጀምሬ ራሴን ማስተዳድርና ራሴን እንዳገኘው የምኖር ሴት ነኝ። ምልህ እግዚአብሔር እየተከተለኝ ወደ እነዚህ መጥፎ ተግባሮች አልሄድኩም እንጂ አሁን በወቅቱ የነበሩ ሴቶች አሉ፣ ሴት አዳሪ የነበሩ አሉ፣ ኢትዮጵያኖች ወደ ኢሮፕ ሄደው። የሀሺሽ ዘመን ነበር፣ ሀሺሽ ይጨስ ነበር በዛ ሰዓት በ77 አካባቢ በኢሮፓያን አቆጣጠር፣ በ69 ማለት ነው። ሀሺሽ ይሄ ጋንጃ ምናምን የሚባለው የሚጨስበት ወቅት ነበረ። እና እነዚህ ነገሮች ሁሉ ሳላደርግ መውጣቴ ዛሬ አመሰግነዋለሁ እግዚአብሔርን። መቼም ያው የእናት አንጀት አይጨክንም ይባላል እና እንዲያው ስለ ልጆቹ መረጃ ይኖረዎታል? በምን አይነት ሁኔታ እንዳሉ እንደዚህ አይነት ነገሮችን ማጣራት ላይ የለኝም። ሞክር ያለው ምርማል ከተማም ቀየር ያለው እዛ ሴቷ ልጅ አለች ስለተባልኩ ግን አልቻልኩም። ስለዚህ እኔ መጣች በተባለች ቁጥር የምትሸሽ ከሆነ እሷን መረበሽ ነው። አየህ? ስለዚህ ስለምወዳት ዲስታንስ አደርጋለሁኝ። ምልህ አንደኛ ነገር ይሄ ወደ ኢትዮጵያ የማደርገው ጉዞ አይተዋል። ለምሳሌ የአስር ዓመቱ ልጅ አንድ ጊዜ ሌሊት ማማ ናይን ቀበሌ ኖ ቀበሌ እያለ ያለቅስ ነበር። ባኖ ለምን ቀበሌ ሲሄድ መዘጋጃ ቤት ሲሄድ ምናምን ሲሄድ አለቅስ ነበር። በጣም ይዣቸው ነበር የሚሄደው። ገባ? ይህን ሁሉም ባያዩ ነበረ። ስለዚህ ያው ሳይኮሎጂስቶችም የሚሉት ምንድን ነው፣ በነገራችን ላይ የኢትዮጵያ ሕዝብ ሊያቅ ይገባል፣ ልጆች የቤተሰብን ጭንቀት አይችሉም። መርዳት ስለማይችሉ ይሸሻሉ። መርዳት ስለማይችሉ ነው የሚሸሹት እንጂ ጥላቻ አይደለም። ሊረዱ አይችሉም። አንተን እናቲቱን ሊረዱ አይችሉም፣ አቅማቸው ላይፈቅድ ይችላል። አዎ፣ በዛ የተነሳ ሽሽት ይለመዳል ይላሉ ሳይኮሎጂስቶችም። እና በጣም የሚወድህ ሰው ሊያደርግ የሚችለው ፌስ ሊያደርገው ስለማይችል የሚደርሰውን ፕሮብሌም በጣም ተሰቃይቻለሁ። ይቅርታ አድርግልኝ እና በጣም በጣም ኢትስ ሪሊ እኔ እግዚአብሔርን የምወደው በዚህ የተነሳ ነው። ገባ? በዚህ የተነሳ የምወደው ምንድን ነው? አትሊስት እንድሸከመው ረድቶኛል። ሶልቭ ባያደርገውም እንድሸከመው ረድቶኛል። ይህንን ፕሮብሌሙን አይተዋል፣ እንዴት እንደምወዳቸው ያውቃሉ። ገባ? በጣም ነው የምወዳቸው። እንደው ጋብቻ የሚባል ነገር እንኳን እንደው የፈጸምኩት እውነት ለመናገር ስለ ልጆቼ ነው። እኔ ፍላጎትም የለኝም እውነት ለመናገር ገባ? የለኝም። ብዙ ብዙ በዛ ውስጥ ያለፍኩት ነገር ስላለ እንደዚህ ኤክሳይትድ አያደርገኝም ባል የሚለውም ነገር ማለት ነው። ስለዚህ ብዙ ጊዜ የማተኩረው ራሴን ለመርዳት መፍጨርጨር ነው። ገባ? እና ይህንን ደግሞ ማድረግ ችያለሁ። በቃ ራሴን መርዳት ማለት ነው። ራሴን ረድቼ በቃ አሁን ልወድቅ ነው። አሁን ማን ያስጠጋኛል? ማን አለ? ስለዚህ ቤት ያስፈልገኛል የራሴ ከፍቼ የምገባው ምናምን የምገባው የሚል ተመልከት። የወደኩበት ከከተማ ወጣ ያለና የው ዳርቻ ላይ ነው ያለሁት። አይገባኝም
ይሄ ይገባኝም ግን ሰላሜን ከመፈልግ አንጻር ነው ገባ። ሰላምህን እንደተመኛ አታገኘው ምን ባይ እንዳይመጣ እየተጠነቀቅኩ ነው። ምክንያቱም በቂ አልቅሻለሁኝና እግዚአብሔር ከፈቀደ ምርጫ የለኝም እንጂ ስቲል አሁን ሰዎች ምን ላሉ ያለፈው ኑርሽ ይሉኛል። መቻለፈ ይሄው ንብረቴን ተቀምጬ መንግስት ያያየ ሁሉ ሰው ያያየ ዝም ብሏል። ፈልጋለሁኮ 67 አመቴ ነው አሁን መስከረም 7 67 አመቴ ነው ይቅርታ አድርገልኝና ምን ያህል ጊዜ ኖራለሁ ካሁን በኋላ ብለው ያስቡ። ገባ ነገ መልካም ይሆናል ሲሉኝ ይገርመኛል። አንዳንድ ጊዜ ነገ መልካም ይሆናል ሲል መጽሐፍ ቅዱስ የሰማይ ቤቱን ነው የሚያወራው እንጂ የምድሩን አይደለም። ሰው ግን በምድሩ ይተረጉመዋል። ነገ መልካም ይሆናል የሚለው ለሰማያዊው ዓለም ነው ለገነት ነው። ገባ ስለዚህ ነገ መልካም ይሆናል ላይዞሽ ምናምን ይሉኛል። ነገ ልኑር አልኑር ጋራንቲ የለም ዋስትና የለም ይቅርታ አድርግልኝና ዛሬ ነው መጠቀም ያለብኝ። ገባ የቀረበልኝን ነገር ዛሬ ልጠቀምበት። ለፍቻለሁ ለመክበር አይደለም ሚሊየነር ለመሆን አይደለም። ገባ ራሴ ለሌላ ሎድ እንዳልሆን ሴቶች የተሰቃዩትን ስቃይ እንዳልሰቃይ ሴት አዳሪ እንዳልሆን ምክንያቱም the last ነገር ሴት ልታረግ የምትችለው ይሄንን ነው። ለዚህ ደግሞ አሮጊቶችም እኮ ሁሉ ሴት አዳሪ ይሆኑት የሚበሉት ሲያጡ ገባ የሚጠጡት ሲያጡ እንደዛ ይሆናሉ። ጣሳ ሰክተው ጣሳ በጤጠላ ምልክት አድርገው ምናምን አድርገው እንደዛ የሚሰራሉ። ብዙ ነገር ተከታትዬ ደርሼበታለሁ አይቻለሁ። ስለዚህ ህልሜና ምን የምንድነው ሚሊየነር መሆን ሳይሆን ራስን መቻል ሚሊየነር መሆን ባስም ኖሮ እኔ በውበቴ ሰዓት በጣም ወጣት በነበርኩበት ሰዓት ብዙ ሰው የሚለምነኝ ነበር ሀብታም ምናምን እናግባሽ የሚለኝ ምን የሚለኝ እንደው ይመሰራልሻለሁ ይሄን አድርግልሻለሁ የሚሉ ነጮች ገጥመውኛል። መጀመሪያ ነው ምን when I was 20 when I was 21 22 ገባ ብዙ ነበር ግን አስቤው ማለሚው ማላቀ ግን አትራስ አሁን በትልቅ ጆክ ሲሄድና በኢትዮጵያ ተስፋ ስቆርጥ ማደግ አልችልም ኢትዮጵያ ላይ በቃ ፊውቸር የለኝም። ስለዚህ ሂጀም መጠለያ የለኝም ምገባበት የለኝም ቤት የለኝም ማንንም የሚያስጠጋኝ የለም። ይሄን ኤግዛክትሊ ዴፊኒትሊ ልገር ዘመድም ቢሆን ባዳም ቢሆን ማንንም ቢሆን ማንንም የሚያስጠጋኝ የለም። ምክንያቱም ጊዜያዊ ነው የተሰጠኝ ዴስቲኒ ይሄ ነው ከሰማይ የተሰጠኝ ዴስቲኒ ይሄ ነው። ገባ አንድ ቀን ታምም ያልጋ ላይ ተኝቻላቅም እኔ ከተፈጠርኩ ራስ ምታትም አላቅም። እስ ታስት ለምን እግዚአብሔር ይሄን ፈለገ? ገባ ራሴ እንድለፋ ራሴ እንድጥር ራሴ ምናምን እንድል ፈለገ። ሎተሪ ቆራጭ ይለኛል ሰው አልቆርጥም እንደማይደርሰኝ አቃለሁ ለምን ያችን 10 ብር አቃጥላታለሁ? ምክንያቱም የኔ ጣፋንታ ለፍቼ ማስኜ የውጀን አቆርፍጄ መኖር ነው። አክሴፕት አደረኩት ኦኬ። ስለዚህ ሀቄ ነው እኔ ከወንድ ቀለበት አላቅም አንዴ ጣት ቀለበት እኔ አላቅም። ስለዚህ ያንን ወስኜ እየለፈውና እየማሰንኩ ምኖር ሴት ነኝ። ለምን ይነካብኛል እኔ? እኔ ነው ሰፖርት ማደረግም ይገባኝ። ዛሬ በነገራችን ላይ እግዚአብሔር ባርካቸው ይሄው ሶፋውን ገዝተው ምን ገዝተው እንደገና ሃንድል ሀብዬ ጎጆ መስርቼ እንደገና እንደ እናንተ እድሜ እናንተ ናችሁ መጓጓት ያለባችሁ ለቤት። አይ ዛሬ ግን እኔ ኑሬ ስላላየሁት ዛሬ ለቤት ጓጓለሁ በዚህ እድሜ። It's really painful you know እንባዬ ይመጣል ባላለቅስ ይሻለኛል። ምክንያቱም በቂ አልቅሻለሁ በቂ አልቅሻለሁና ንብረቴን ቢያስመልስልኝ መንግስት ደስ ይለኛል። አብይ ያስመልስልሽ ይሉኛል። ምን እንዳለበት እሷ አብይ የሚያስመልስልኝ ይቅርታ አርግልኝና ሌላ የት ተቀመጣል አይደል እንዴ በየቢሮ አው የታግቼ ነው ሳሚ አብይን የምጠይቀው። ገባ እኔን ማጥቃት እኮ ራሱ አብይን መናቅ ወይንም ገቨርንመንቱን መናቅ እኮ ነው። አየ የናቁትን ገቨርንመንት ደጅ ብጠናለት ምንጋለው ንቀውታል ኦሬዲ ሪቬንጅ ይወሰዱ ያሉት እንደዛ ነው። ገባ አባባሌ ግን ምን እንመለከተኛል እኔ? እኔ የሚመለከተኝ እግዚአብሔር የሰጠኝን ህይወት ኑሬ ማለፍ ነው። ግን they are pushing me. They are Christian, they are Pentecostal, they are Muslim. ግን they are pushing me ራሴን እየገፉኝ ነው ያሉት እነዚህ። በሌላ አባባል yes that's it ምን ትሆናለህ አላል ስትፈራ ዓለምን ስትፈራ ገባ ንብረትን ተቀምጠህ ሬፕ ተደርገህ የተለያየ ነገር ተደርገህ እንደገና በዛ ላይ ደግሞ እንደመርዳት አንተና ታክሲ ያደርጉ ስታስብ እንዴ ሩቅ ሀገር መሄድ ትፈልጋለህ? ያ ሩቅ ሀገር ምንድነው? ሞት ነው። ብዙ ሰዎች ራሳቸውን የሚገሉት ለምንድነው? ሩቅ በጣም የራቀ የመሰላቸው ነው።
በጣም ከዛ ስትሬስ ውስጥ ወጥተው ሌላ ያ ህዝብ የሌለበት የኖሩ እየመሰላቸው ነው ራሳቸውን የሚገሉት። ስለዚህ አም ኖት ሬዲ ቱ ኪል ማይሰልፍ እና ንብረቴን ቢመልሱልኝ እና ብጠቀምበት ለሞራሉ መልካም ነው። ኢትስ ሪሊ ሶ ፋኒ። ማንም ሰው እንደኔ የተደረገ የለም። ቤት ክራይ አልከፍልም ማንም ሊል ይችላል፣ ምክንያቱም የገንዘብ እጥረት ወይ የተለያየ ነገር። ቤት ግን አለቅም፣ ኪራይም አልከፍልም። አንተ በለፋበት ወይ ባል አደል ወይ ዘመድ አደል ወይ ቤተሰብ አደል ወይ ጓደኛ አደል ያከራየው ወኪል ነው። ወኪል እንኳን አልረዳችኝም። ከጎኔ ቁማ ስላከራየችው ሰው እስኪ አብረን ፍርድ ቤት እንሄድ እስኪ አብረን እንቁም ምናምን ያለኝ የለም። አይ አም ሶ ሎንሊ። ብቸኝነት የሚሰማህ የፕሮብሌሙ ሎድ ነው እንጂ እናንተም እኮ አላችሁ። ዳቦን አመጣችሁ ምናምን፣ ሶፋው ተገዛልኝ፣ ይህንን አደረጉልኝ ምናምን አደረጉልኝ አይደለ? ያ ብቸኝነት አይደለም። ብቸኝነት ግን ህግ የሚባል ነገር ገባ ሳይኖር ሲቀር በቃ ዩ ፊል ሎንሊ ኢምፕቲ፣ ባዶነት ነው የሚሰማ። ይቅርታ አድርግልኝ። ምክንያቱም ኦንሊ ቁልፍ ዓለምን የሚያኖራት ኢየሱስ ነው እንዳትለኝ፣ ኢየሱስ ሰማይ ቤት ላይ ነው ያለው። እዚህ ላይ የህግ የበላይነት ብቻ ነው የሚያገለግለው። ኢትስ ላይ። ኢትዮጵያ ውስጥ የሚደረጉ ውሸቶችን መስማትም አልፈልጋቸውም። ምክንያቱም ኢየሱስ እውነት ነው፣ እግዚአብሔር እውነት ነው፣ ወይም አላህ እውነት ነው። እውነትነቱ ግን ምንድነው? ለሰማያዊ ዓለም ነው። ለዚህ ዓለም ግን ኃላፊነት የተሰጠው ሌላ አካል አለ፣ ሰው አለ። ይህን ነገር ኦርደር አስይዞ ለመጓዝ ሳኦል ወይንም ደግሞ ንጉስ ብሎ ለመነ ህዝብ፣ ያን ሰጥቶታል። ህዝቡ መጀመሪያ ሬዲ ነው ወይ ለመገዛት? አሁን ወሎ ላይ ሳይ እነዚህ ሰዎች ሬዲ አይደሉም ለመንግስት ለመገዛት። ለዚህ ነው አታክ የሚያደርጉኝ። ለመንግስት መገዛት ማለት ምንድን ነው? ህግን ጠብቆ መኖር ነው፣ ሌላ ነገር አይደለም። ሁልጊዜ ግብሬን በትክክል አስገብቻለሁ፣ ሁልጊዜ በቃ ህጋዊ ሆኜ ኖሬያለሁ። ዘርስ ናቲንግ። ምክንያቱም እርዳታ ስለምፈልግ የመንግስትን እርዳታ። አጥፊ አይደለሁም፣ ግን በአሁኑ ሰዓት እንደዚህ አይነት ሁኔታ ላይ ነው ያለሁት። ይቅርታ ስላስተነፈስከኝ አመሰግናለሁ። ሁልጊዜ መተንፈስ እፈልጋለሁ። በጣም ያስፈልጋል። ምናልባት ችግሩ ባይፈታ እንኳን ሲያወሩት ይቀላል ይባላል። ኦፍኮርስ ኢስ ቴራፒ። ቴራፒ ጋር ሄደህ እኮ ማውራት ነው እንጂ እነሱ ምንም መድኃኒት አይሰጡም። ስታወራ ወይ ካንተ ወይ ከሌላ መሆኑ ስህተቱን ታያለህ። ልክ ደሞር ባወራህ ቁጥር ስህተቱ ምን ላይ ነው። ለምሳሌ እኔ አንድ ነገር ልንገራችሁ። በትዳር ያስኳቸው ሰዎች እየሄዱ ነው የምለያየው ከሌላ ሴት ጋር፣ ግን ውድቀቱ ከኔ መሆኑን አላውቅም። ምክንያቱም የሴክሹዋል ኮንታክት መወድ ሴት አይደለሁም። ባል የምፈልገው ምንድን ነው? ለአብሮነት፣ አብሮ ለመብላት፣ አብሮ ለመጠጣት፣ አብሮ ለመኖር ነው። ወንዶቹ ደግሞ ሌላ ኒድ አላቸው። ገባ? እነሱም ጤነኛ ናቸው በዚህ መልኩ። እኔ ደግሞ አልፈልግም፣ ምክንያቱም ሬፕ የተደረግኩ ሴት ስለነበርኩኝ ኤክሳይትድ አያደርገኝም እንደዚህ አይነት ነገር። ስለዚህ ያንን ያወቅኩት በቴራፒው ነው። ስህተቱ እኔ ላይ ነው እንጂ እነሱ ባለጌ ሆኖ አይደለም የሚለው ድምዳሜ ላይ የደረስኩት በቴራፒ ማለት። ስታወራ ውድቀቱ ከኔ ከማን ነው ብለህ ታገኘዋለህ። ስለዚህ ሌላውም ያወደቀብኝን አወቅኩት። ስለዚህ ማውራት በራሱ ሌላ የችግርን የማወቂያ መንገድ ነው የሚለው። ኦፍኮርስ በጣም ደስ ይላል። ግን ኦነስቱ ነው ስትወያይ ነው። ይሄ የኢትዮጵያ ላይ አይደለም፣ የኢትዮጵያ ውሸት አይደለም። ላጥ ላጥ አድርጎ የሚሄድ ኖ አይም ሶሪ፣ ይቅርታ አድርግልኝ። ዘመዴዋ፣ ፍቅሬዋ፣ የኔ ቆንጆ፣ የኔ ምናምን ነው እኮ አሁን ስታይ ብዙ ወርድ የምትሰማው የኔ ሚስጥረኛ፣ የኔ የሌለውን ነገር ያወሩልሃል። ግን ኢምፒቲ ነው፣ የለም ውሸት። ቃላቶች በብዛት ሲደረደሩ እውነተኛውን ነገር ያጠፉታል። ራይት ራይት፣ እንደዛ ነው። ገባ? ከቨር ልታደርግ የምትፈልገው ነገር አለ ማለት ነው። ግን እንዲያው በመጨረሻ ያው የልጆች ህይወትን ነገር አወሩንና ምናልባት ይሄንን ምስል ሊመለከቱ ይችላሉ ብዬ አስባለሁ። በድንገት የተለያየ አጋጣሚዎች ወይ የእነሱ ቅርብ የሆኑ ሰዎች ሊያሳዩቸው ይችላሉ። እና እንደ ምን ይሏቸዋል ግን መልእክት ካላቸው? እንደምወዳቸው ያውቃሉ። ምንም ምላቸው ነገር የለም። እኔ የሚቻለኝን አድርጌያለሁ። ያልቻልኩት ነገር አለ? አዎ፣ አላደረግኩትም። በቻልኩት መንገድ ሄጃለሁኝ። አየ፣ አንደኛ ራሴ የምጽናናው ምን መሰለ፣ የቻልኩትን አድርጌያለሁ። ለመንግስትም፣ ለልጆችም፣ ለቤተሰቦችም፣ ለአብሮነትም፣ ለሰው ልጅ ጠቅላላ የምችለውን አድርጌያለሁ። ያላደረግኩት ነገር ካለ የማልችለው ነው። ስለዚህ ጊልቲነት የለብኝም። ምናልባት ጊልቲነት የሚሰማኝ መውለዴ ነው።
አይገባኝም ነበር መውለድ እውነቱን ልንገር፣ ምክንያቱም እችላለሁ ወይ ገባ ማሳደግ እችላለሁ ወይ አካባቢው ይመቻል ወይ ለምሳሌ ልጆችን ይዤ ስመጣ ወደ ወሎ ይመቻል ወይ ትክክል ነው ወይ ውሳኔ ምናምን። በዛ በኩል ውድቀት አለኝ፣ ምክንያቱም ፍቅር ብቻ ነው የታየኝ። ወሎዬነት ነው ኢትዮጵያዊነት ምናምንነት የሚለው ነገር ነው እንጂ ዲፕሊ አላቀው እንደዚህ ክፉ ሰው ይኖርበታል ብዬ አላቀው። ያ ስህተት ነው። አንዳንድ ጊዜ አገሬ ብቻ አትበል፣ ትክክል ነው ወይ ይሄ ነገር ብለህ ማሰብ አለብህ። አገሬ ብቻ ፍቅር ሊሆን አይችልም፣ ይቅርታ አድርግልኝ። ምክንያቱም ዘሞር አገሬ ስትል ያ ሰው ሊሆን ይችላል የሚጎዳት ያንን አገር ልንገር። ምክንያቱም የመጨረሻውን ሄት ስትቀበል፣ ጥላቻና ሪጀክሽን ስትቀበል ጥላቻው ይፈጠርብሃል እኮ። ወይ ምነው ባልተፈጠርኩ እኮ ልትል ትችላለህ። ስለዚህ ሁሉንም ፍቅርም በድር በቡ ማድረግ ነው፣ ለአገርህም ለምንህም ያለ ከራስ አድቫንቴጅ ጋር ማየት የሆነ ነገር ማድረግ። ዶንት ሜክ ኢት ኦቨር ነው። ኦቨር ከሆነ ሎስት ትሆናለህ። ለማንኛውም ለሚስትህም ለልጅህም ለምናምንም ኖርማል ፍቅር። ለምሳሌ ልጆቻቸውን በጣም የሚያፈቅሩ ሰዎች ሌላ እናት በድለው ራሳቸው ይጠቅማሉ እኮ። ያችም እናት ልጅ አላት፣ እኔ አለኝ ቤተሰብ። እነዚህ ሰዎች ይጠቃቀማሉ፣ ጎጡ ምናምኑ ምናምኑ ሆኖ እኔን ሪጀክት አድርገው የኔን ንብረት ዘርፈው እየኖሩበት ነው ያሉት። ይቅርታ አድርግልኝና እኔ የት ሂጄ እንደምጠይቅ በአሁኑ ሰዓት ግራ ገብቶኛል። ሴቶች ጉዳይም ደውለናል፣ ከአንዲት ወዳጅ ጋር ሁነን ደውለናል። ሪሊ ትናንትና እንዳውም የሆነ እንትን ለጥፌ ነበረ፣ እኔ ማንን እንደምጠይቅ ግራ ገባኝ፣ የት ቦታ ላይ እንደሚሄድ ግራ ገባኝ ብዬ ጽፌ ያለሁኝ። ምክንያቱም ይህን ሰምቶታል፣ ሁሉም ሪያክሽን መውሰድ ነበረባቸው። አላውቅም፣ አይም ኮንፊውዝድ አለ አይደለ? የት ቦታ ላይ ሂጄ እንደምጠይቅ በምን ቋንቋ እንደምናገር ምናምን አላውቅም። የማውቀው ንብረቴ መሆኑና ንብረቴ መቀማቴ ነው። ሁለተኛ እኔ 3 ዓመት ተከራይቷል ይሄ ቤት፣ በእነዚህ ሰዎች ያገኘሁት 5 ሳንቲም የለም እስካሁን ድረስ። ግን ምንድነው የመጀመሪያው ዓመት ተቀብላ ለሀገር ውስጥ ገቢ ማስገባቷን ሰምቻለሁ ወኪሌ። እንደገና ወኪሌ ደግሞ ከራሴ ይሰጡኛል ብዬ ጨምሬ ለሀገር ውስጥ ገቢ አስገብቻለሁ አለች። እነሱ ግን ፍርድ ቤት ላይ ከዷት ሰተናታል ብለው ከድተዋታል። እኔ ጋ የገባ ገንዘብ የለም። እንደገና አሁን ደግሞ ፍርድ ቤት የከሰስ ነው ያለፈው 11 ወር ብለን ነው የከሰስ ነው። ካለፈው 11 ወር በኋላ አሁን ሌላ ዓመት ሰሩበት ቤቱን። እንግዲህ የአንድ ዓመት ከፈልን እንኳ ቢሉ የሁለት ዓመቱ ያው ሜዳ ላይ ነው ያለው። የለም ክፍያ የለም ምን የለም። ኦኬ የአንድ ዓመቱንም ቢከዷት እሷን ነው የምልሽ፣ አትሊስት የዚህ እንኳን እስካሁን ድረስ ያለውን የአንድ ዓመት እኮ መስጠት አለባቸው። የለም እሱም። ስለዚህ መጨረሻ ላይ ምንድን ነው የሚሉት እነሱ ልጆቹ እንዳሉኝ፣ ያው ፍትሐ ብሔር ሰርተ ክፈል ነው የሚሉኝ። እስከፈቀደልን ዝም እስካለን ድረስ እንኖርበታለን፣ ከዛ በኋላ እንሄዳለን ብለው ነው የዛቱብኝ አደረጉት። መልካም ያገናኘን በዓል ነው። በበዓሉ ምክንያት ያው በየመሀሉ ወደ ሌሎች ጉዳዮች ብናመራ ማለት ነው፣ ግን የበዓል ስለሆነ እንዲያው እንኳን አደረሳችሁ የሚሏቸው አካላት ካሉ። ኦኬ መላው የኢትዮጵያ ሕዝብ እንኳን አደረሳችሁ። የሶፋዎች የባለቤት የፍሪጅ የባለቤቶች ይኸው ጎጆ ቀይሻለሁኝ። በእውነት ነው የምላችሁ፣ እግዚአብሔር አምላክ ምስክሬ ነው። የሚጎላ ቴሌቪዥን ነው ደግሞ እንግዲህ እስኪ እናያለን። ምክንያቱም ቴሌቪዥን ላይ ቁጭ ብዬ ደግሞ በሰፊው ማየት ፈልጋለሁኝ ሶፋ ላይ ሪላክስ አድርጌ። ስለዚህ ወዳቸዋለሁኝ፣ እናመሰግናለሁ፣ ወዳቸዋለሁ። እግዚአብሔር አብዝቶ አብዝቶ ይባርካችሁ። የኢትዮጵያ ሕዝብም እግዚአብሔር አብዝቶ ይባርካችሁ። ኢትዮጵያን እግዚአብሔር ይታደግ ይጠብቅ፣ ሰላማችንን ያምጣልን እግዚአብሔር አሜን። እሺ አንተም ተባረክ። አመሰግናለሁ። ለሰርግህ እንድጠራኝ እንዴ አደራህን። ቶሎ ግን እንዳታገባ። እሺ ታንክ ዩ። እዮሃ ሚዲያን እንግዲህ ላይክ፣ ሼር፣ ኮሜንት እንዲሁም ሰብስክራይብ ማድረጋችሁ እንዳትረሱ። ቤተሰብ ያልሆናችሁ ቤተሰብነት አጋርነታችሁ አትለዩን እንላለን። በሚቀጥለው ጊዜ እስክንገናኝ ቸር ቆዩን። መልካም በዓል። አገሩ የወጣ አገሩ እስኪመለስ ልጅን